ቅዱሳን የእግዚአብሔር ቤተሰቦች የእግዚአብሔር ሰላምና ጸጋ ለእናንተ ይሁን። ዛሬ በእግዚአብሔር ቃል አብረን የምንካፈልበት ጊዜ ነው። እግዚአብሔር ለዚህ ቀን የሰጠኝን መልእክት አብረን እንካፈላለን ከመጽሐፍ ቅዱስ ክፍል ሮሜ ምዕራፍ 12 ከቁጥር 9 እስከ 21 ያለውን እናነብና በአንድ ርዕስ አብረን እንካፈላለን። ፍቅራችሁ ያለ ግብዝነት ይሁን። ክፉን ነገር ተጸየፉ፣ ከበጎ ነገር ጋር ተባበሩ። በወንድማማች መዋደድ እርስ በርሳችሁ ተዋደዱ፣ እርስ በርሳችሁ ተከባበሩ። ለሥራ ከመትጋት አትለግሙ፣ በመንፈስ የምትቃጠሉ ሁኑ፣ ለጌታ ተገዙ። በተስፋ ደስ ይበላችሁ፣ በመከራ ታገሱ፣ በጸሎት ጽኑ፣ ቅዱሳንን በሚያስፈልጋቸው እርዱ። እንግዶችን ለመቀበል ትጉ፣ የሚያሳድዷችሁን መርቁ እንጂ አትርገሙ። ደስ ከሚላቸው ጋር ደስ ይበላችሁ፣ ከሚያለቅሱ ጋር አልቅሱ። እርስ በርሳችሁ በአንድ ሐሳብ ተስማሙ። የትዕቢትን ነገር አታስቡ፣ ነገር ግን የትሕትናን ነገር ለመስራት ትጉ። ልባሞች የሆናችሁ አይምሰላችሁ። ለማንም ስለ ክፉ ፈንታ ክፉ አትመልሱ። በሰው ሁሉ ፊት መልካም የሆነውን አስቡ። ቢቻልስ በእናንተ በኩል ከሰው ሁሉ ጋር በሰላም ኑሩ። ተወዳጆች ሆይ ለራሳችሁ አትበቀሉ፣ ለቁጣው ፈንታ ስጡ እንጂ። በቀል የኔ ነው፣ እኔ ብድራትን መልሳለሁ ይላል ጌታ ተብሎ ተጽፏልና። ጠላትህ ቢራብ አብላው፣ ቢጠማ አጠጣው። ይህም በማድረግ በራሱ ላይ የእሳት ፍም ትከምራለህና። ክፉን በመልካም አሸንፍ እንጂ በክፉ አትሸነፍ ይላል። በዚህ ክፍል ውስጥ አብረን በተስፋ ደስ ይበላችሁ የሚል የእግዚአብሔር ሐሳብ አብረን እንካፈላለን። መጽሐፍ ቅዱሳችን የእግዚአብሔር ቃል በሮሜ መልእክት ውስጥ እንደሚነግረን ሮሜ ምዕራፍ 1 እስከ ምዕራፍ 11 ድረስ ክርስቲያን ሊያደርገው ስለሚገባ ነገር ይናገርና ከምዕራፍ 12 እስከ ምዕራፍ 16 ባለው ክፍል ደግሞ ተግባራዊ ምልልስ ስለሆነ ነገር ይነግረናል። ስለዚህ በዚህ በሮሜ ምዕራፍ 12 ላይ ያለውን ሐሳብ ስናነሳ ከቁጥር 1 እስከ 8 ሰውነትን ሕያው መስዋዕት አድርጎ ስለማቅረብ ይነግረንና ከቁጥር 9 ጀምሮ እስከ 21 ባለው ክፍል ደግሞ የፍቅር ሕይወት የሚለውን ነገር እንመለከታለን። ከነዚህ ዋና ሐሳቦች ውስጥ አንዱን ሐሳብ ብቻ ወስደን በተስፋ ደስ ይበላችሁ የሚለውን ሐሳብ አብረን እንነጋገራለን። ስለዚህ እግዚአብሔር እንዲያስተምረን እንጸልያለን። ቅዱስ አምላክ ጌታ እግዚአብሔር ሆይ ዛሬ ደግሞ በተስፋ ስለመደሰት ከሕያው ቃል ስንማር እግዚአብሔር ሆይ ሰዎች ተስፋ በሚያስቆርጥ በብዙ ነገር ውስጥ ባሉበት በዚህ ጊዜ በተስፋ በመደሰት ላይኛውን ነገር እንዲያስቡ በነገር ሁሉ እንድትረዳቸው በክርስቶስ ኢየሱስም የቃልን መገለጥና አብሮት እንድትሰጠን በኢየሱስም ጸልየናል። ጊዜውን ባርክልን በጌታ በኢየሱስም አሜን። ስለ ተስፋ ስናነሳ ተስፋ ምን ማለት ነው ከሚለው ሐሳብ በመነሳት የአማርኛ መዝገበ ቃላት ስለ ተስፋ እንደዚህ ይላል። ተስፋ ማለት ይገኛል፣ ይፈጸማል፣ ይሆናል ተብሎ የሚጠበቅ ምኞት ነው፣ አለኝታ ነው ብሎ ይነግረናል። የመጽሐፍ ቅዱስ መዝገበ ቃላትም ተስፋ ምኞት፣ ናፍቆት ብቻ ሳይሆን አለኝታም መተማመኛም እንደሆነ የእግዚአብሔር ቃል ይነግረናል። ስለዚህ ሰዎች ተስፋን በዋነኝነት በመንፈሳዊ ዓለም ውስጥ መሰረታዊ ተብለው ከሚነገሩ ነገሮች እምነት፣ ተስፋ፣ ፍቅር እነዚህ ሶስት ነገሮች ዋነኛ እንደሆኑ መጽሐፍ ቅዱስ ይነግረናል። ተያያዥነትም ያላቸው ነገሮች እንደሆኑ። ስለዚህ ጳውሎስ በዚህ የመጽሐፍ ቅዱስ ክፍል ውስጥ በተስፋ ደስ ይበላችሁ የሚል ሐሳብ አስቀምጦ እናገኛለን ማለት ነው። ስለዚህ በተስፋ መደሰት የሚለውን የእግዚአብሔር ሐሳብ ስንመለከት ተስፋ ለሰው ልጆች ዋነኛ ነገር እንደሆነ እንመለከታለን። አንድ ታላቅ ሳይንቲስት የሆነ ሰው ያለ ተስፋ ለአንዲት ደቂቃ መኖር አይችልም ብሎ የተናገረውን ነገር እናስባለን። ምክንያቱም ፍጥረተ ዓለም ሁሉ የተገዛው ሮሜ 8 ላይም እንደሚነግረን እግዚአብሔር ፍጥረቱን በተስፋ አስገዝቶታል ይለናል። ስለዚህ ተስፋ ለሰው ልጆች ዋነኛ ነገር ነው። ነገን ለመኖር ተስፋ ያስፈልጋል። ረጅም ትልሞችን ለመተለም ተስፋ ያስፈልጋል። ተስፋ ያላደረገ ሰው መንቀሳቀስ ስለማይችል ማለት ነው። ስለዚህ መጽሐፍ ቅዱስ በእግዚአብሔር ቃል ውስጥ እንደምንመለከተው ሰዎች ነገዎቻቸውን የተሻለ ሕይወት ውስጥ ለመግባት እንዲችሉ የሚረዳቸው ነገር ተስፋ እንደሆነ እንመለከታለን። ስለዚህ
ተስፋ የሌለው ሰው ራሱን በማጥፋት ተስፋ የሌለው ሰው ተስፋ ቆርጦ የማይሆን የህይወት አቅጣጫን እንደሚሄድ ብዙ እንመለከታለን። ስለዚህ ተስፋ እንደተመለከትነው ለሰው ልጆች ወይም ለክርስቲያኑ ዓለም ብቻ ሳይሆን ለማያምነውም እንኳን ዓለም ሰዎች የሚኖሩት በተስፋ ነው። ነገን ተስፋ ሲያደርገ ነው ሰው ዛሬንም ይኖረው ለነገ አለኝታ እንደሆነ እንመለከታለን። ስለዚህ መጽሐፍ ቅዱሳችንን መርምረን ስናጠና የምናገኛቸው ነገሮች አሉ። ዘላለማዊ ተስፋ የተባለ ነገር አለ። እንዲሁ ደግሞ በምድር ላይ ስንኖር የሚፈጸምልን እግዚአብሔር የገባልን ተስፋ እንዳለ እንመለከታለን። ዘላለማዊን ተስፋ ስንመለከት ሰዎች ከዚህ ምድር ባሻገር የጌታችን የኢየሱስ ክርስቶስን ዳግመኛ መምጣት በእግዚአብሔር መንግስት ለዘላለም መኖር የሚለውን ነገር ስንመለከት ሰዎች ያኛውን የከበረውን ትልቁን ተስፋ ያዩ ሁሉ ጊዜ በዚያ ተስፋ በምድር ላይ በሚያልፏቸው መከራዎች፣ ችግሮች፣ የተለያዩ ነገሮች ሁሉ ጸንተው እንዲቆሙ ህይወታቸውን መስዋዕት እንዲያደርጉ ብዙ ዋጋ እንዲከፍሉ አቅም የሚሰጣቸው ነገር ሆኖ እናገኛለን። እንዲሁ ደግሞ በምድር ላይ ስንኖር እግዚአብሔር ለሰው ልጆች የሚገባው የተስፋ ቃል አለ። ይሄ የተስፋ ቃል ምንድነው ስንል እግዚአብሔር ኑሯቸውን ለመለወጥ ሊሆን ይችላል፣ አገልግሎታቸውን ሊሆን ይችላል፣ በምድር በሚኖሩበት ቆይታ እግዚአብሔር ሊያደርግላቸው የሚገባው ተስፋ ቃል እንዳለ እንመለከታለን። መጽሐፍ ቅዱሳችን የመጽሐፍ ቅዱስ አዋቂዎች እንደሚናገሩት ከ3000 በላይ የሚሆኑ የተስፋ ቃሎች በመጽሐፍ ቅዱስ ውስጥ እንዳሉ ይነገራል። ስለዚህ መጽሐፍ ቅዱሳችን ራሱ ምንድነው ስካለ የተስፋ መጽሐፍ ነው። ሰዎች በተስፋ ደስተኞች ሆነው እንዲኖሩ የሚያደርግ እንደሆነ እንመለከታለን። ስለዚህ ሰው ያለ ተስፋ አይኖርም። ዛሬ ያለንበትን ዓለም ስንመለከት ሰይጣን ክርስቲያኖችን በዋነኝነት የሚያጠቃው በምንድን ነው ካለ ተስፋ በማስቆረጥ ነው። አንተ ተስፋ የለህም፣ እግዚአብሔር ይህን አያደርግልህም፣ እግዚአብሔር የተናገረ ነገር አይሆንም እያለ ሰዎች ተስፋ እንዲቆርጡ የማድረግ ነገር እንዳለው እንመለከታለን። ለዚህ ነው እንግዲህ ጳውሎስ በዋነኝነት እዚህ ክፍል ውስጥ ከተናገራቸው መሰረታዊ ከሆኑ ነገሮች አንዱ በፍቅር ህይወት ውስጥ በተስፋ ደስ ይበላችሁ የሚል ሐሳብ እናገኛለን። ለምን ካል ተስፋ የነገ አቅም፣ ተስፋ ነገን ልንኖር የምንችልበት ህይወት እንደሆነ እንመለከታለን። ሰይጣን የሚጠቀመው ተስፋ በማስቆረጥ ስለሆነ እግዚአብሔር ደግሞ ሰዎችን ተስፋን በማለምለም በተስፋ እንዲኖሩ ያደርጋል ማለት ነው። ስለዚህ እግዚአብሔር የሰጠን ተስፋ ሕያው የሆነ ተስፋ፣ የማያልፍ ተስፋ፣ ዘላለማዊ ተስፋ፣ በምድር ላይ ለምንኖርበት ህይወትም ደግሞ እግዚአብሔር የሰጠን የተለየ ተስፋ እንዳለ እንመለከታለን። ስለዚህ ሰው በምድር ላይ በሚኖረው ኑሮ ሁሉ በተስፋ መደሰት አለበት። ተስፋ ዋነኛ ነገር ነው። እግዚአብሔር ለዘላለም የሰጠን ተስፋ አለ። በምድር ላይ ስንኖር እግዚአብሔር ሊያደርግልን የገባልን ተስፋ አለ። ምክንያቱም በተስፋ መደሰት ያለብን ለምንድን ነው ካለን እግዚአብሔር የታመነ አምላክ ነው። ተስፋን የሰጠ ምንድን ነው? የታመነ ነው ይላል። ሃሌሉያ። ስለዚህ ተስፋን የሰጠን እግዚአብሔር ነው፣ ሰው አይደለም። አቅም የሚያጣ አቅም የሚያንሰው ሰው ሳይሆን አቅም ያለው ሁሉን መለወጥ የሚችል አቅሙን ተማምኖ ተስፋ የሚገባ አምላክ ስለሆነ በተስፋ ደስ እንዲለን ሕያው ቃሉ ያዛል ማለት ነው። ሰው ያለ ተስፋ ምንም ሊኖር አይችልም። ተስፋ የሌለው ሰው ነገዎችን መሻገር አይችልም። ተስፋ የሌለው ሰው ነገን መኖር አይችልም። ተስፋ የሌለው ሰው አቅም አልባ ነው የሚሆነው። ስለዚህ ነው ሰይጣን ተስፋ በማስቆረጥ ሰዎችን ከህይወት መንገድ የሚያወጣቸው። ስለዚህ በተስፋ መደሰት አይነተኛው ነገር ነው። ምክንያቱም እግዚአብሔር የከበረ ተስፋ ሰጥቶናል። ይሄ የተሰጠን ተስፋ ደግሞ የሚፈጸም ተስፋ ነው፣ ሕያው ተስፋ ነው፣ የማይለወጥ ተስፋ ነው። እግዚአብሔር የሰጠንን ተስፋ እያሰብን በብዙ መከራ ውስጥ፣ በብዙ ጭንቀት ውስጥ፣ በብዙ ግራ መጋባት ውስጥ የምትኖሩ ሰዎች እግዚአብሔር የከበረ ተስፋ ሰጥቶናል። ከሞት ባሻገር ተስፋ አለን። በምድር ላይ ስንኖር እግዚአብሔር ከመከራ ውስጥ ሊያወጣን፣ ከግራ መጋባት ውስጥ ሊያወጣን እግዚአብሔር የሰጠን የከበረ ተስፋ አለ። ስለዚህ በተስፋ እየተደሰትን ነገ የሚፈጸም ነገር ስላለን፣ ሕያው የሆነ ነገር ስላለን እግዚአብሔር ተስፋን የሚሰጠው ለሰው ልጆች አቅም እንዲሆነው ነገ ይሄ ነገር ይሆንልኛል ብሎ በመከራ ውስጥ ጸንቶ እንዲኖር ተስፋ ባለመቁረጥ ህይወት ውስጥ እንዲመላለስ በጌታ ነገር እንዲበረታ የሚያደርግ ስለሆነ ሁል ጊዜ ሰዎች በተስፋ መደሰት አለባቸው። እንግዲህ ዛሬ በተለያየ ሁኔታ ውስጥ ያላችሁ፣ በችግር ውስጥ ያላችሁ፣ ግራ መጋባት ውስጥ ያላችሁ፣ ተጨንቃችሁ ያላችሁ፣ ተስፋ መቁረጥ ህይወታችሁን እየተፈታተነ ያለ ሰዎች ካላችሁ መጽሐፍ ቅዱስ እንደሚነግረን በተስፋ ደስ ይበላችሁ ይላል። በተስፋ መደሰት የክርስቲያን አቅም ነው። ነገ በከፍታ ላይ እንድንሄድ የሚያደርገን ነው። መከራዎችን እንድናሸንፍ፣ ችግሮችን እንድናሸንፍ፣ ግራ መጋባት እንድናሸንፍ የሚያደርገን ስለሆነ ጳውሎስ በዚህ መልእክት ውስጥ ምን ይላል? በተስፋ ደስ ይበላችሁ ተግባራዊ ምልልስ ውስጥ እንድንገባ ያዘናል። ተስፋ ከሁኔታዎች በላይ ከፍ ብለን እንድንሄድ አቅም የሚሰጠን ዋነኛ ነገር ስለሆነ
ስለዚህ የሚፈጸም ስለሆነ እግዚአብሔር ተስፋን ሰጥቶ የማይዋሽ አምላክ ስለሆነ ሐሰትን ይናገር ዘንድ እግዚአብሔር ሰው ስለአይደለ በተስፋ ለነደሰት ይገባናል። ስለዚህ ምን ያህል በተስፋ እየተደሰታችሁ ነው ያላችሁት? ቅዱሳን ወገኖቼ ምን ያህል እግዚአብሔርን ተስፋ በማድረግ እየጸናችሁ ነው ያላችሁት? ዛሬ ተስፋ ይቆረጣችሁ ግራ የተጋባችሁ ተላየ ችግር ውስጥ ያላችሁ ሰዎች በተስፋ ደስ ይለን ይገባል። ምክንያቱም እግዚአብሔር የከበረ ተስፋ አዘጋጅቷል። ይሄ ምድር ነገር ያልፋል። ይሄ ችግር ያልፋል። ይሄ መከራ ያልፋል። እግዚአብሔር ያለን ነገር ይፈጸማል። ስለዚህ በተስፋ ደስ ይበላችሁ። ጸልያለሁ። እግዚአብሔር አምላክ ሆይ በናዝሬቱ ጌታ በኢየሱስም ዛሬ ተስፋ ለቆረጡ ግራ ለተጋቡ ለተጨነቁ እግዚአብሔር ተስፋ እንደሌላቸው ለሚያስቡ የከበረ ተስፋ እንዳለ ሕያው ተስፋ እንዳለ ከሞት ባሻገር ተስፋ እንዳለ ከመከራ ባሻገር ተስፋ እንዳለ እያሰቡ እግዚአብሔር በተስፋ ደስታ ውስጥ እንዲሆኑ በኢየሱስም ይሄ መንፈስ የቃለ እውነት እንዲያገኛቸው ነው ጸልያለሁ። እግዚአብሔር የዘላለም አባት ተስፋን የሚያቀጭ ተስፋ የሚያሳጣ የጨለማ ጉልበት በኢየሱስም የተመታ እንዲሆን ጸልያለሁ። እግዚአብሔር ዛሬ ለብዙዎች ጌታ እግዚአብሔር አቅም ላነሳቸው አቅም ወደ ማግኘት እንዲመጡ እግዚአብሔር የከበረውን ተስፋ ማየት እንዲችሉ የውስጥ አይኖቻቸው እንድትከፍት የታመነውን አምላክ ተስፋ በማድረግ ህይወታቸው በመጽናናት እንዲሞላ በኢየሱስም ጸልያለሁ። እግዚአብሔር የዘላለም አባት በህመም ውስጥ ያሉ በችግር ውስጥ ያሉ በግራ መጋባት ውስጥ ያሉ ተስፋ ቆርጠው ያሉ እግዚአብሔር ተስፋቸው እንዲታደስ በጌታ በኢየሱስም ጸልያለሁ። ተስፋ አስቆራጩን እንድትመታ በኢየሱስም ጸልያለሁ። እግዚአብሔር ተስፋ እንዲታደስ ጸልያለሁ። በጤና ማጣት ውስጥ ላሉ ጤንነት እንዲመለስ ጸልያለሁ። ግራ መጋባት ውስጥ ላሉ ግራ መጋባት ውስጥ እንድታወጣቸው ጸልያለሁ። በጌታ በኢየሱስም ተስፋቸው ሕያው በማድረግ እግዚአብሔር የዘላለም አባት ነገራቸውን በመለወጥ በቤት እንድታጸናቸው በኢየሱስም ጸልይኩ። በክብር ጌታ በኢየሱስ ክርስቶስ ስም አሜን። ጌታ ይባርካችሁ። Just follow feet inside, better tell feet inside.